سلام ودير ناقوت يوبي سبوق جندي ناتشوا ناقوت كفاية بارالو زارين بات سيديو مت شالو بزاري فيديو إكسيل لاي سراب بوثالة إندز ميتل أي بوثالة بدا ميتك ماشون عند نعراسا يا شالو مالتنا كذا بفيت لشانا لو أديشونا تسبسكرايب إندز يوم مين فيديو لايك بمارتك بس جمرو شانا لو تدك فلا شو مالتنا أونغ تاو دزاري ونيدالن لم سالي زيغا متملك كزوت دي ثالل مالتنا عند أسرولة تلت شهراتنا إندز يالي كتلا أونه النعر كانوا بتشا موتات فرقيونا وارو إندز يقدامو አመት ሁሉ ለብቻ ማውጣት የሚጠበቅባችሁ ጊዜያቶች ይኖራል ማለት ነው። ስለዚህ ይሄን ካላንደር ቼክ ያደረጋችሁ ያንዳንዱን ታይፕ ማድረጉ በጣም ነው የሚያቆያችሁ። በሰከንድ ውስጥ ማድረግ ይቻላል። እሱ ለማድረግ ምን ነው ታረጉት? መጀመሪያ እዚህ ጋር ያለው ነገር ፊል አድርገው እዚህ ጋር መጣው መረጥኩት። ከዛ እስከዚህ እንደምትመለከቱት እስከዚህ ነው የፈለኩት ኮፒ አድርጓለሁ ራሱ ነው የደገመልኝ ማለት ነው። ከዛ እንዲህ ከደገመላችሁ በኋላ አሁን እዚህ ጋር ያለው ወደ ቀን መቀየር ፈልግ ያለው ስለዚህ ሰሌክት አድርጓለሁ እንደዚህ ከዛ ከኪቦርዳችሁ ላይ ኮንትሮል 1 መንካት ትችላላችሁ ከዛ እንደዚህ ወደ ፎርማት ሴል ያመጣችኋል ካልሆነ ደግሞ እንዲህ ከመረጣችሁት በኋላ ራይት ክሊክ በመንካት ፎርማት ሴልን ማግኘት ትችላላችሁ ማለት ነው ከዛ እንደዚህ ፎርማት ሴል ጋር ከመጣችሁ በኋላ ከስተም ምትራለችላችሁ ሶልት ነካላችሁ እዚች ጋር ተመጣላችሁ በመቀጠል አሁን ዴይ ስለፈለግን ዲዲን አራት ጊዜ እንደዚህ ጽፋላችሁ ማለት ነው ከዛ እዚች ጋር መጣችሁ ኦኬ ምትሏን ሲነኩ እንደምታዩት ቀኑን ወደ ያስቀምጥላችኋል ፍራይዴ ሳተርዴ ሰንዴ ያለቀጥሏል እዚህ ጋር ባለው ቀን መሰረት ይሰራላችኋል ይሄኛውን ደግሞ ወደ መንዝ ወይም ወደ ወር ነው መቀየር የፈለኩት ስለዚህ መርጠዋለሁ ራይት ክሊክ ከዛ ፎርማት ሴል እንትለዋን እነካለሁ ከስተም ጋር መጣለሁ ማለት ነው በመቀጠል አሁን የፈለኩት ደግሞ ወደ መንዝ ስለሆነ ኤምን እንደዚህ አራት ጊዜ እነካለሁ ከዛ እዚህ ጋር መጥቼ ኦኬ ላለሁ እንደምትመለከቱት መንዙ መቼ እንደሆነ እየነገረኝ ነው በተመሳሳይ ደግሞ እዚህ ጋር ያለውን ወደ አመት መቀየር ፈልጋለሁ ስለዚህ እስኩንም መጣለው አመቱን ብቻውን ለማውጣት ነው ኮንትሮል 1 እነካለሁ ማለት ነው ከዛ ከስተም ጋር መጣለን እዚች ጋር መጥቼን አጠፋና ዋይ ዋይን እንደዚህ አራት ጊዜ እነካለሁ ማለት ነው ከዛ ኦኬ ላለው እንደምታዩት ለይቶልኛል ፍራይዴ ጃንዋሪ 2024 አድርጉ ለየ ብቻ አውጥቶልኛል ማለት ነው ይህ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ እንደዚሁም እዚህ ኢንዲስክሪን ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ እነሱን እንድታዩ ጋብዝኳችሁ አመሰግናለሁ በጣም ቻው